ስሜቱ ግን እንዴ ናም መኪና ውስጥ አንተ ተሽጣል ውጣ ብትባል ስሜቱ ምንድነው? አንይ ወንዳለ መሆንስ ተሽ እንትን አለኝ ልመጣሽ ነው። ግን በጣም ሴት ታከብራለ። በዚህ አጋጣሚ ሴት አክባሪነት እና ያዩ ሰብስክራይብ አድርገኝ፣ ሰብስክራይብ አድርገኝ እንድታደርገኝ። ውይ ካሜራ መና ወደዚህ በቃ። እና መኪናው ያንተ ነው? ና እንደዋ ይቻላል። ግን እንደው በቃ አንዴ ይፈፍረው። አይ በቃ አመሰግናለሁ፣ እግዚአብሔር ያክብርልህ። እንግዲህ ይቅርታ፣ በጣም ይቅርታ። ፖሊስ ላመጣ ነበር እዚህ ጋር እንደው አይታወቅም ብለህ ነው? ምናልባት አሁን በተለያየ አይነት ነገሮች እኮ እንትን ይመጣል። ተሽጧል፣ ሊሸጥ ነው። ደህና ነሽ? ይሄ ነው መኪናው። ሁሉ ነገሩ ታጣለ ነገር ነው። ታክሲ አለ ወረድ። የተሸጠ መኪና ነው። በቃ ማታ ቀጥል ብለህ እንዴ? እኔ ምን አገባኝ? ንገረኝ፣ አይገባኝም። አምጣ። ነገር የለም በጊዜው
ማቆ ነው ግሬ ለምን ስትል ባለቤት ማታ አብረን ነበር ነው ይወል በ ቆይ አንዴ ላስረዳው ይሁን ስማኝ ወንድሜ ማታ እኮ ላንተ እኮ 200 ሺህ ብር ተሰጠ ከባለቤት ጋር ነው አገናኝተኝ እሺ ምንም ችግር የለውም ብለ የኔ መኪና ነው ምናምን አላልክም እንዴ ሲጀመር የሰው መኪና እንዴት ትሸጣለህ አንተ ይሄ ሰው መኪና እኮ ነው እንዴ ባለቤት አንገረኝ እንዴ ትለል ሐሳቡ ምንም እቅዱም የለኝም ምን ሆናችሁ እኮ ተሽጣል ሰውዬው እየመጣ ነው የገዛው መኪና በንግድ ባንክ አስገብተን ጨርሰን 250 ሺህ ብር ገቢ አስገብተን እኔ ምን አገበ ደውለት ይሄው ግን እኔ ግን የገዛው ደውላለሁ አሁን ምን አርግ ነው ትልኝ እኮ ተሽጣል መኪናው ወረደ ተሽጣል ያለውን ብር እንስጥና አስረክበን አስረክበን ተናግሬ አገናኛለሁ ብሩን ለማን ይላክ ነው ላንተ አይደል እኛ እኮ ላንተ ምንም የደረሰን ነገር የለም ተሽጣል ብለው 250 ሺህ ብር ይሄው ወንድሜ 250 አይደለም አተርም አታሽ 200 ሺህ ብር ገባልህ ይሄው ልስማ ለምትሉኝ እኔ ግራ እያጋባችሁ ምንም ግራ እየገባ አይደለም ተሽጣል ውረድ አንተ መለጠፈ ይሄው በቃ አሁን ይሄ ለምልክት ነው ባለቤቱ ሰጠኛ አደራ ባለቤቱ ነው ባለሀብቱ እየመጣ ነው ወንድሜ ባለሀብቱ የገዛኝ ለምን እንደና ውረድ እንጂ መለጠፈ ወንድሜ የሰው መኪና እኮ ነው ወንድሜ የሰው መኪና እንድትደግም ትሸጣለህ ታናና እናወራለን ታክሲ ፈልጋችሁ ነው ምናምን ትላለህ ጭራሽ እንዴት ታክሲ ትሰራለህ ወንድሜ አልገባህም እንዴ ማውራት የተሸጠ መኪና ተልጥዋል ተብሎ ይሄን ማውራው ነገር አልገባህም እንዴ ይሄ መኪና ማታ ሽጠልኛል እስከ ሌሊቱ 7 ሰዓት እኔን ማለት ነው ምንም ችግር የለም ነገ ጠዋት ይብለኛል እንዴት እና ይሄ ማን ነው ታዲያ ባለቤት አለው ብሩ ለማን ነው የገባው 200 ሺህ ብሩ ለማን ነው የገባው ላንተ አይደል እንዴ የገባው እኮ ደውልለት እኔ አልገባኝም ስለዚህ እስከዛ ቁልፍ ስጠኝ የቀረውን ብር ና እንውሰድ እንዴ ካንተ ተቀብለ እንዴት ደውልለታለሁ ለባለቤቱ ምናምን ትላለህ ምን ሆነ ነው ሆናችሁ ነው እኔ ግራ አጣጋው ምንም ግራ የሚገባ ነገር የለም እኔ ፖሊስ እንዳላመጣ ፖሊስ ነው የማመጣው እይ ወንጀል ነው ራሱ የሰው መኪና የሰው ብር እኔ ሪከርድ አለኝ አንተ ሪከርድ አለኝ ራሱ እኛ ከነ ድምጽ ሁሉ ነገር ቀርተናል ሪከርድ አለኝ ወንድሜ ሪከርድ አለኝ እያንዳንዱ ብር ያስገባውበት አለኝ እያንዳንዱ ደረሰኛለኝ ስለዚህ መኪናው ተሽጣል ቁልፉን አስረክበኝና እኔ ምን አገባኝ ደውልለት አሁን አትግባ የሰው መኪና አትንካብን ቁልፉን ስጠን ቁልፉን ስጠን አዎ ቁልፉን ስጠን ይሄንን እንለጥፋለን እኔ አሁን ይሄንን እንለጥፈው ለምን ታውቃለህ የገዛው ሰውዬ ይሄ ተሽጣል የሚል ለጥፌበታለሁ እዛ ጋር ቁሜ እጠብቅሃለሁ ብያለሁ በቃ ገብቷል እንዴ ስለዚህ ቁልፉን ስጠንና ቁልፉን ስጠኝ ቁልፉን አንተ አዎ የሰው መኪና ነው ምን ሆናችሁ እንዴ የሰው መኪና ነው እንደማችሁ የሰው መኪና ነው እንዴ እኔ ማሰብ የሰው መኪና ከሆነ ለምን ሸጥከው ቀድመህ ብለን በምን አውቃለን እኛ እና እኮ ወጣን የራሴ ነው አዎ ባለቤቴ ላገናኝ 250 ሺህ ብር አስገብታ ባቆ ምንም ግራ እየተጋባ አይደለም ወንድሜ ንገረን አንድ በለን እንዴ ምን ልታረግ ነው ሽጉጥ እንዳያወጣ ሽጉጥ እንዳያወጣ ሽጉጥ እንዳያወጣ ህጋዊ ሰው ነው እሺ አይ አይታወቅም ብዬ ነው ጠይቁ ማንንም ጠይቁ ባለቤት ደውሉልኝ አንተ እየቀለድክ ነው እንዴ? ምንም እየቀለድኩ አይደለም። እንዴ ነው የምጠይቀው? ባለቤት አለው መኪናው የተከራ እየተሟገታችሁ። አንተ እኮ ብሩን መልስልኛ። ለአንተ ነው ላኩ ብሩን መልስልኝ። ካልሆነ ፖሊስ አመጣለሁ። ፖሊስ ምን ጋር? እዚህ ያሉት እራሱ ምስክር ናቸው። ፖሊስ አመጣለሁ። ፖሊስ ና በፊት ትፈልጋለህ እንደውም። እንዴት የሰው መኪና አንተ አውሩኛ እንዳቸዋል። ታውሩኛ ለት ማለት ኦማን እዚህ እናውራ። እኮ ብሩን መልስልኝ። ምን አይነት ሰው ነው እናንተ? ትንሽ አታፍርም እንዴ አንተ? በአምቡላንስ እንደው ፖሊሶች ውስጥ አይቻሉ። አሁን ላምጣ ፖሊስ፣ እናምጣ ፖሊስ። ኧረ እናመጣለን እኛ። ሌላ ሰው ነው እንዴ እያጭበረበረን ያለው? ያንን የላከውን ቴክስት ላሳይ እንዴ? አዎ፣ ብሩ የገባበትን ቴክስት ላሳይ እንዴ? ስለዚህ መኪናው ተሽጧል። ስለዚህ በህግ አምነው ቁልፉን ስጠኝ፣ ቁልፉን ስጠኝ። ስጠና አንተን በል አምጣ ቁልፉን። ታሾባለ እንዴ አንተ? የሰው መኪና ነው የሚሰጥስ እኮ ለማን ነው? እሺ ንገረኝ፣ ለማን ነው? ለባለቤት ነው ያስገባው? ንገረኝ፣ ለባለቤት ነው እንዴ? ወዴት ነው የምትንጎበለለው? ግራ ገባችሁ? ምን ነው ግራ የሚገባ? ግራ ለምን ይገባል? ግራ የገባው ፊት ግን አላየሁብህ እንዴ? የደነገጠ ፊት እንደዚህ ነው? አንተ ምንም አልደነገጥክም። ስለዚህ ብሩን እውነትም ወስደዋል ማለት ነው። በቃ ከወሰድከው ስጠን፣ ስጠን ወንድሜ። እኛ እኮ አጉል እያደረክ ነው። አሁን ቁልፍ ስጠን እናንተ ብትሉ። አዎ የቀረውን ብር እናስተላልፍልህ። አሁን በቃ እሺ፣ እደውልለታለሁ። እሺ ሰላም ነው ወይ? አለን አለን። እዚህ አንድ እኮ መኪና ገዝተን እኛ አጉል አድርገን ደስታ ተኔ። አዎ በቃ ተኔ የገዛው መኪና። አሁን ፖሊስ ልጥራሽ?
አሁን ጥራለን። ይደውልለት ነበር። ከማን ጋር መኪናን ታረለ? I don't know. መቼም ያንተ ባይሆንም እየሰራብን ነው አይደል? ስለዚህ እንዴት ነው ታማማኝ ነበር? አንተ እቺ ፖለቲካ አጣጥ አሁንት እንደዚህ ረጋ ያለ ሰከን ያለ በርጋታ የሚያስብ ለሀገራችን ሁሉንም ሰው እንደዚህ ያደርጋል። እንደዚህ ነው መሆን ያለበት። ምን ይሁን እንደዚህ አይነት እንደተረጋጋ ሰው ኢትዮጵያ ያበረ አንተ ተረጋግተህ ማየት ነው ያለበት። ረጋጋት ነው። እና እንደው ምን ተሰማ አሁን? ያንተ ቢሆን ያንተም ነው የራስህ። ለምሳሌ ያንተም ባይሆን እየሰራበት ገቢ መተዳደሪያ ነው አይደል? ያንተ ድንገት መጥቶ የሚሸጥ መኪና ነው ብሎ ግራ ምን ምን ፍራንኩን በሰማይም በምድርም አታስበውም። በዚህ ፍራንክ ምናምን የሚለው እሱ አንተ ካሜራ ምናምን የሚለው ነገር አይመጣም። አይመጣልህ ግራ ተገበቀ። ምንድነው ሳይነግረኝ እኮ ላስብ። ቆይ ልደውልለት ይልና ስልኩ ራሱ የት እንዳለ ጠፋው። ስደነግጥ እኮ እንደዚህ ነው ታውቃለህ። ወደዛ ሄደ ወደዚህ መጣ እኮ በእናትሽ። ደግሞ የለም ኪሎ ሁሉ ቀንሷል እኮ በስመ አብ። ስፖርት ነው ይሆናል። አይዞ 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 ልንገረው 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 እያልኩ ብላ። በነገራችን ላይ ከዚህ በኋላ ሌላ አንድ ፕራንክ ቢያደርግ በቃ ቀጥታ ሸንቀጣ ነው የሚሰጣ። ሸንቀጣ ነው እና እርጋታ በጣም ነው ደስ የሚለው። አንዳንድ ዛሬ ፕራንክ ይሄን ይመስላል። ካሜራማኑ እዛ ጋር ነበር፣ አሁን እዚህ ጋር መጥቷል። ስሜታዊ እናመሰግነው። በአሪፍ ተሳክቷል። የዛሬው ይሄን ይመስላል። እጅግ አድርገን ነው የምናመሰግነው። በጣም ይገርማል። ያስ ይሄኛው ነው። ሄሎ፣ እዛ ነኝ። በቃ አሁንና ሰውየው ደውይ ምናምን እያለ ነው እኮ። ማታ ተነጋግረን እኮ ጨርሰናል እኮ። አሁን ምናምን ምናምን ይላል። ከፈለክ ድምፅ አለ እኮ። እሺ፣ አምጣ መለጠፊያ አምጣ። እሺ፣ እሺ፣ እሺ። መለጠፊያ አለ። ተባበረ መለጠፊያ ይሸጣል ብለህ ነው? ላስረዳ። ይኸውልህ ማታ በስልኩ እኮ ከእነ ባለቤት ምናምን እኮ አወራን እኮ። የራስ መኪና ነው ግን ልሸጠው። እኔ ደግሞ ይሸጣል ብዬ አመለሁ። ብርን እኮ ቀብድ እኮ ወስዳል እኮ። አንተ ማነው? አንተ ራስህ? እኔ ራሴ? አንተ ራስህ ቀብድ ይመስልሽ? እንዴት አድርጌ? አዎ ልከዳ ነው። ድምፅ ሁሉ ካለ እሺ። ይኸውልህ ከእነ ባለቤት ሁሉን ነገር አወራን። ማታ ጨረስን። መልክቱ አይደለም፣ ምልክቱ አይደለም። ይኸው ዛሬ አጥፍቶታል መሰለኝ። እዚህ ጋር ና፣ እዚህ ጎማ ስር ነበር እንደው የሚሆነ ምልክቱ። እሺ፣ እንደው ማታ ነገ ሌሊት ስንት ሰዓት ነው የምንገናኘው ምናምን አላልክም እንዴ? አንቺ ስለዚህ ይሄ ይሸጣል የተባለ ይሄ ማለት ነው። ይሄ የሚሸጠው ሰውዬው የግድ እኔን እንዲያምነኝ ይሸጣል የሚል ጽሑፍ ጽፌ ቆሜ እንደዚህ ብዬ ነው የምጠብቀው። ግማሽ ሺህ ብር እኮ ነው የከፈለው ቀብድ እኮ። እንዴት እንዴ
ሸጥ ነው ተብሎ ሲለጥ የማን ክዳለብኝ ሲያስብ ነው እኮ የመንግስት አለ የለብኝ። ስለዚህ ስሜቱን እንዲታዩ ማርያም ድባው እንደዚህ ነው ታቱም ለደግሞ ተሰረች አለሽ ለኔ የተሰማኝ ምክንያቱ እንደዚህ እንደዚህ የሚያርግ ሰው ስላል አው ለግብ ተቀብለው ላንቺ እየሸወደ መሰለኝ። በጣም ደፋር ነው አንበሳ ማለት ምንም አልመጥረው እንዴ አንቺ ምናምን ሲለኝ እኔ ደግሞ ምን ላምጣው። ለማንኛውም ፈታ አድርገናል አይዞ አሁን ሰብስክራይብ አገኝ አሁን እንጃየው የት ነው የሚያዩሽ? 205000 ተከታይ ዩቲዩብ ላይ 205000 ተከታይ አለኝ። ቲክቶክ ላይ 146000 ይሄው እመቤት ካሳ በአማርኛ በእንግሊዝ ይሄው ሰብስክራይብ ያስደረኩ ነው። ይሸጣል መኪና ይሸጣል ለበለጠ መረጃ ሰብስክራይብ አድርጉ።